ጤና ይስጥልን ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለጸሎተ ሐሙስ በዓል አደረሳችሁ። አብራችሁን ቆዩ። ኢየሱስ ክርስቶስ የሐዋርያቱን እግር ዝቅ ብሎ ማጠቡ ትህትናን የሚያስተምር ነው ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ተናገሩ። ዕለቱን በማሰብ የተከበረው ጸሎተ ሐሙስም በመንበረ ፓትርያርክ ቅድስተ ማርያም ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በተገኙበት በሕጽበተ እግርና በተለያዩ ሁነቶች ተከብሯል። ኤልሳ ጉሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ ለአይሁዶች ተላልፎ ከመሰጠቱ በፊት የሐዋርያቱን እግር ማጠቡን ምክንያት በማድረግ እንግዲህ በተለያዩ ሁነቶች አስባት ውላለች። በጸሎተ ሐሙስ ከሚከናወኑ ተግባራቶች መካከል ደግሞ ቅዳሴ፣ ስግደትና እንዲሁም ደግሞ ሕጽበተ እግር ይገኝበታል። በዛሬው ዕለትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ማርያም ቤተክርስቲያን እንግዲህ ውስጥ የተለያዩ ሁነቶች ተከናውኗል። ከነዚህ መካከል ሕጽበተ እግር በፓትርያርኩ ብፁዕ ወቅዱስ አቡነ ማትያስና በጳጳሳቱ እንዲሁም በካህናቱ ተከናውኗል ማለት ነው። ያነጋገርናቸው ምእመናንም በጸሎተ ሐሙስ ኢየሱስ ክርስቶስ ትህትናን አስተምሮናል፣ በተለይ ደግሞ ኢየሱስ ክርስቶስ የሐዋርያቱን እግር ዝቅ ብሎ ማጠቡ ለእኛ ትህትናና አክብሮትን የሚያስተምር ታላቅ ቀን ነው ሲሉም ነግረውናል። ለእኛ ክርስቲያኖች እንዲሁ ክርስቲያን ወንድሞቻችንና ሌሎችንም እንደምናከብር ያስተማረን ይህ ስለናንተ የሚፈተተው ስጋዬ ነው፣ ይህ ስለናንተ የሚፈሰው ደሜ ነው ብሎ በዛሬው ቀን ስጋውን ቆርሶ ደሙን አፍስሶ የሰጠበት ቀን ስለሆነ ትልቅ የትህትና ቀን ነው። ዝቅ ያለውን ወይም ደግሞ በኃጢአት የቆሸሸውን መቀበል እንዳለብን ማቅረብ እንዳለብን በትህትና ራሳችንን ዝቅ ማድረግ እንዳለብን የምንማርበት ዕለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየቤተ ክርስቲያናቱ ምእመናኑ፣ ጳጳሳቱ እንዲሁም ፓትርያርኩ በተገኙበት ነው ጸሎተ ሐሙስን እያከበረች የምትገኘው። እንግዲህ ጸሎተ ሐሙስ በሌላ ስሙ የትህትና ቀን ተብሎ የሚጠራ ሌሎችም ስሞች እንዳሉት ነው የሚነገረው። የሐዲስ ኪዳን ሐሙስ ይባላል። ዛሬ ጸሎተ ሐሙስ ጌታችን የጸለየበትን ዕለት በመሆኑ ጸሎተ ሐሙስ ይባላል። የሐዲስ ኪዳን ሐሙስ ደግሞ ስርዓተ ቁርባንን ያሳየበት በመሆኑ የሐዲስ ኪዳን የትህትና ዕለትም ነው። ለሐዋርያትን እግራቸውን ያጠበበት ዕለት በመሆኑ ዮሐንስ ወንጌል ምዕራፍ 13 ላይ እኔ መምህር ስሆን ጌታ ስሆን ዝቅ ብዬ እግራችሁን ካጠብኩ እናንተም እርስ በርሳችሁ ልትተጣጠቡ ይገባችኋል ብሎ ለሐዲስ ኪዳን ትህትናን ስርዓትን ያስተማረበት ነው። በጸሎተ ሐሙስ የበደሉትን ይቅር እንዲሉም የሃይማኖት አባቶች አስተምራሉ። ትንሣኤ ከመድረሱ በፊት ይህንን ማከናወን ደግሞ ለመላው የክርስትና እምነት ተከታዮች በሙሉ እንዳስተምሮት የሚሰጥም ነው። ለስጋም ቤት ደስታ ይደገሳል። ነፍስ ደስ እንዲያላት ሁሉ ስጋም ደስ እንዲለው ማለት እና እኛ በነፍሳችንም ቅዱስ ስጋውን ክቡር ደሙን በልተን ደስ እንዲያለን በስጋም ደግሞ በልተን ጠጥተን በድግስ ደስ እንደሚለን ሌሎቹ ይህን ያጡ ሰዎች ሁሉ በልተው ጠጥተው ለብሰው ከእኛ ጋር ደስ እንዲላቸው ለሌላቸው ሁሉ ርኅራኄ ቸርነት የምናስተምርበት የምንማርበት ነው። በተመሳሳይ በጸሎተ ሐሙስ ጌታ ኢየሱስ ክርስቶስ ለሐዋርያቱ እግራቸውን በማጠብ ያሳየውን ትህትና የእምነቱ ተከታዮችም ዝቅ ብለው በማገልገል ፍቅርን በተግባር መግለጽ እንደሚገባቸው የሃይማኖት አባቶች አስገነዘቡ። ትውልዱ ከዚህ ትምህርት በመውሰድ ሀገር እያጋጠማት ያለውን ፈተና በጸሎት ማሸነፍ እንደሚገባም ነው መልእክት ያስተላለፉት። ደጀኔ በቀለ ተጨማሪ አለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ጸሎተ ሐሙስ ልዩ ልዩ ስያሜዎች አሏት። ይቺ ቀን ዕጽበተ ሐሙስ፣ የነጻነት ሐሙስ፣ የትእዛዝ ሐሙስና ሌሎችም ስያሜዎች ተሰጥተዋታል። ጸሎተ ሐሙስ ኢየሱስ ክርስቶስ በጠላቶች እስኪያዝ ድረስ ሲጸለይ ያደረባት ዕለት ናት። የሰው ልጅ ሕይወት የሚገለጽባት፣ የቅዱስ ቁርባን ምስጢርም የተገለጸባት ዕለት ናት ጸሎተ ሐሙስ። በዚች ዕለት ልዩ ልዩ ገቢረ ተአምራት የተከናወኑ ሲሆን ኢየሱስ ክርስቶስ ዝቅ ብሎ እግር በማጠብ ትህትናውን አሳይቷል ይላሉ የሃይማኖቱ አባቶች። ከትህትናም ትህትና ደቀ መዛሙርቱን ዝቅ ብሎ እሱ የዓለም ፈጣሪ፣ የዓለም መጋቢ፣ የፍጥረታት ሁሉ ገዢ ሲሆን ወደዚህ ዓለም በሰው ልጅ በደል ምክንያት መጥቶ የሰው ልጅ ለማዳን የሰው ልጅ ከገባበት ከፍዳ በደሉ ለማውጣት በፍቅር በትህትና ለማኖር አምላካችን ደቀ መዛሙርቱን ዝቅ ብሎ እግራቸውን ያጠበበት ዕለት ናት።
ዛሬም ታላላቅ ሃይማኖት አባቶች ወገባቸውን ታጥቀው በጉልበታቸው ተንበርክከው በወይንና በወይራ ቅጠል የሃይማኖትን ተከታዮች እግር ያጥባሉ። በመነባባትና በልዩ ልዩ ሃይማኖታዊ ስርዓትም እለቱን አስበውት ይውላሉ። ህዝበ ክርስቲያኑም በጾም በጸሎትና በስግደት እየተጋ ቀኑን ያሳልፋል ይላሉ የአማራ ሚዲያ ኮርፖሬሽን ያነጋገራቸው የሃይማኖት አባቶች። እኔ የገለጽኩት እናንተ እርስ በርሳችሁ እንድትተጣጠቡ ነው በማለት ነው። በእውነት እንድትተዛዘዙ እንድትተዛዘኑ ይሄንን ነው ያስተላልፍኩላችሁና እናንተ ተፋቀሩ፣ አንድነት ይኖራችሁ፣ ተዛዘኑ፣ ተዛዘዙ በማለት ይሄንን ነው ያስተላልፈው መድኃኔ ዓለም ክርስቶስ። በደብረ ከርቤ ዳግማዊ ጎልጎታ ማዕዶተ ቅድስት አርሴማ አንድነት ገዳም የስብከተ ወንጌል ኃላፊው መምህር ቀለም ወርቅ ኃይለ ማርያም እንደሚሉት ፈጣሪ በጸሎተ ሐሙስ ለሰው ልጆች የሰጠው አስተምህሮና ትእዛዛት በተገቢው መንገድ ተግባራዊ አልተደረገም። በዚህም ምክንያት መከራና ስቃይ እየተበራከተ ነው ይላሉ። የፈጣሪን ትእዛዝ ማክበር ተገቢ መሆኑን በመግለጽ አስተምሮውን ተግባራዊ ብናደርግ ሰላም እናተርፋለን፣ ጤና እናተርፋለን፣ መከባበር እናተርፋለን፣ መብዛትን እናተርፋለን። ሰርተን ይባረክልናል። የወለድኑ ሰላም ይሆናል። ነፍሰ ገዳይ አይኖርም፣ ዘራፊ አይኖርም፣ ውሸታም አይኖርም። ሰው እርስ በርሱ ተደዳድቶ ይኖራል። አንዱ ለአንዱ አዛኝ ይኖራል። የገዳሙ አስተዳዳሪ አባ ተክለ ዮሐንስ ገብረ ወልድ ባስተላለፉት መልእክትም ታላላቆች ከፊት ቀድመው ትህትና ሊያስተምሩ በተግባርም ሊኖሩት ይገባል ብለዋል። ለዚህም ጽናት ያስፈልጋል ይላሉ አባ ተክለ ዮሐንስ። በትህትናና በትዕግስት በእውነት እነኛን መምራት ያስፈልጋል። አሁን መሪዎች ጋር ብዙ ችግሮች እየታዩ ያየነውና እንግዲህ ጽናትን ይጠይቃል። ጸንተን ካለን አባቶቻችን ያስተላለፉትን ልዑል አምላካችን ለሐዋርያቶች ያስተማረውን ለሐዋርያቶች ያስተላለፈውን እኛም እየተከተልን ብንሄድ ከዚች አገር ብዙ በረከትን ረድኤትን እናገኛለን። የጸሎተ ሐሙስን ጌታ ኢየሱስ ክርስቶስ ትህትናን መነሻ በማድረግ ካህናትም ህዝቡን ዝቅ ብለው ማገልገልና ሁሉም ምእመን ሊተገብረው ይገባል ሲሉ ብፁዕ ካርዲናል ብርሃነ ኢየሱስ ተናገሩ። በዕለተ ሐሙስ የሚከወኑ ስርዓቶች በልደታ ማርያም ካቶሊካዊት ካቴድራል ተካሂዷል። በለጠ ታረቀኝ ቀሪውን መረጃ አጠናክሮታል። ጸሎተ ሐሙስ ሃይማኖታዊ ትውፊቱን በጠበቀ መልኩ በየቤተ ክርስቲያኑ የሚከበር ሲሆን ጸሎት፣ ቅዳሴና ግራ አጠባ ከሚከወኑ ተግባራት ዋና ዋናዎቹ ናቸው። ስርዓቱ ልክ እንደ ሌሎች አካባቢዎችም በአዲስ አበባ ልደታ ማርያም ካቶሊካዊት ካቴድራል ተካሂዷል። በስርዓቱ የተገኙት የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ በጸሎተ ሐሙስ ጌታ ኢየሱስ ክርስቶስ ለሐዋርያት እግራቸውን በማጠብ ያሳየውን ትህትና ተገንዝበን መተግበር እንደሚገባ መልእክታቸውን አስተላልፈው የግራ አጠባ መርሃ ግብርም አካሂደዋል። የልደታ ማርያም ካቶሊካዊት ካቴድራል ጽፈት ቤት ዳይሬክተር አባ ተስፋ ወልደ ማርያም ጸሎተ ሐሙስ ለእምነቱ ተከታዮች ታላቅ ትርጉም የሚሰጠው የትህትናንና ዝቅ ብሎ ማገልገልን ከጌታ ኢየሱስ ክርስቶስ የተማርንበት ዕለት ነው ብለዋል። ጌታችን ኢየሱስ ክርስቶስ ሚስጥረ ቁርባን ሰራ። የህይወት ምግብ፣ የነፍስ ምግብ የሆነው ሚስጥረ ቅዱስ ቁርባን ሰራበት ነው። ይህንን የሚያከናውኑ ይህንን የሚያገለግሉ ካህናት የክህነት ምስጢርም የሰራበት ነው። የክርስቶስ ወገኖች እንደመሆናችን መጠን የክርስቶስን ትህትና፣ የክርስቶስን ፍቅር፣ ታዛዥነት፣ ቅንነት እንዲኖረን ጌታችን ኢየሱስ ክርስቶስ ራሱ ምሳሌ ሆኖ ያስተማረን ነው። ትህትናና ራስን ዝቅ ማድረግ በፈጣሪ ዘንድ ከፍ ያደርጋልና ሁሉም ሰው ምሳሌውን በአግባቡ መገንዘብና መተግበር ይገባልም ብለዋል አባ ተስፋ ማርያም። ክርስቶስ የመጣው ለሁሉም ነው። ሁላችንም በእሱ መስዋዕትነት በእሱ ደም ለመዳን ነው እና እርስ በርስ መተሳሰብ፣ በመካከላችን ፍቅር እንዲኖር ማድረግ፣ ትህትና። ንጉሥ የሆነው ክርስቶስ ወደ እኛ ሲመጣ እኛም የሰላም ሰዎች ሆነ እንድንገኝ ነው እና የፍቅር ሰዎች እንድንሆን፣ ርህሩህ እንድንሆን የሚያስተምረን ትምህርት ነው። በሀገራችን የተለያዩ አካባቢዎች በሰው ሰራሽና ተፈጥሯዊ አደጋዎች ለችግር የተጋለጡ ወገኖችን ማሰብም በፈጣሪ ዘንድ ዋጋ ያለውና ዕለቱ እንድናደርግ የሚያስገድደን እንደሆነም ተገልጿል። ለሀገራዊ ምክክሩ መሳካት ሁሉም የመገናኛ ብዙሃን አካላት ባለቤት መሆን አለባቸው ሲል የሀገራዊ ምክክር ኮሚሽን ጥሪ አቀረበ። ኮሚሽኑ ከተቋቋመ ጊዜ ጀምሮ ያከናወናቸውን ተግባራት ለመገናኛ ብዙሃን ኃላፊዎችና ባለሙያዎች አሳውቋል። ተጨማሪውን ከድልነሳ መንግስት እንከታተል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ ቁጥር 1265 2014 በሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ ከገባ በኋላ ከተለያዩ ባለድርሻ አካላት ጋር ውይይቶችን ሲያደርግ ቆይቷል። የዚህ አካል ነው የተባለውን ውይይትም ከመገናኛ ብዙሃን ኃላፊዎችና ባለሙያዎች ጋር አካሂዷል። ከመገናኛ ብዙሃን ጋር መወያየትና ተቀራርቦ መስራት ከዚህ በፊት የነበሩ ክፍተቶች መሆናቸውን የጠቆሙት ዋና ኮሚሽነር ፕሮፌሰር መስፍን አርያ ኮሚሽኑ ከዚህ በመማር የተሻለ ግንኙነት ይፈጥራል ብለዋል። የኮሚሽኑ ስራዎች በአራት ምዕራፎች ማለትም በቅድመ ዝግጅት፣ በዝግጅት፣ በሂደትና በትግበራ ምዕራፎች የተከፈሉ ሲሆን አሁን በሚገኝበት የቅድመ ዝግጅት ምዕራፍ የእርስ በርስ የኮሚሽነሮች ትውውቅ፣ በምክክር ጽንሰ ሀሳብ የጋራ መረዳት፣ የባለድርሻ አካላት ውይይትና መሰል ተግባራትን ከውኖ የቀጣይ የትኩረት ማዕከሎችንም መለየቱን ተናግረዋል። ለሀገራዊ ምክክር የክልል ጽህፈት ቤቶችን ማደራጀት፣ መምራትና ማስተባበር፣ ውስጠ ደንቦች፣ መመሪያዎችና ስነ ስርዓቶችን ማውጣትና መከበራቸውን መከታተል፣ ሶስተኛ የምክክር አጀንዳ ማሰባሰብ፣ አራተኛ የምክክር ተሳታፊዎች የሚለዩበትን መርህ መስፈርትና ስርዓት መዘርጋት፣ አምስተኛ የአመቻቾችና አወያዮች መረጣ ስልጠናና ክትትል መተግበር፣ የአካታችነትና ብዝሃነት ትግበራ፣ የኮሚኒኬሽንና ሚዲያ ስራ፣ የምክክሮች ምክር ሀሳቦችን ማሰባሰብና ማጠናቀርና የግምገማና ክትትል ትግበራ ናቸው። መገናኛ ብዙሀን በተሟላ ግንዛቤና ስነ ምግባር የኮሚሽኑን ተግባራት ሽፋን መስጠትና ለሕዝቡ ግንዛቤ መፍጠር ስራዎችን መስራት ይጠበቅባቸዋል። መድረኩም ይህን ዓላማ ለማሳካት የሚያግዝ ነው ያሉት ደግሞ የኢትዮጵያ መገናኛ ብዙሀን ዋና ዳይሬክተር አቶ መሐመድ እንድሪስና የኤንቢሲ ቴሌቪዥን ዋና ስራ አስፈጻሚ አቶ ብሩክ ከበደ ናቸው። የዘገባ ስነ ምግባር ኮድ እንዲኖር ይህም የመገናኛ ብዙሀን ባሳተፈ መልኩ እንዲከናወን የማድረግ ያ ከሆነ በኋላ በምክክር ሂደቱ ላይ የሚደረጉ ዘገባዎችን በመከታተል ከስነ ምግባር ኮዱ የወጡትን ያፈነገጡትን ጊዜ ተጽዕኖ ሳይፈጥሩ እንዲስተካከሉ የማድረግ ሚና ይሮናል። በተጨማሪ የመገናኛ ብዙሀን በእውቀት ላይ ተመስርተው አቅም ኖሯቸው ይህን እንዲዘግቡ በተቀናጀና በተደራጀ መልኩ የአቅም ግንባታ ስራዎች ቀጣይነት ባለበት መልኩ እንዲሰሩ የአቅም ግንባታ ስልጠና መስጠት፣ ሚዲያዎች ደግሞ መረጃ እንዲያገኙ ማመቻቸት። የሚዲያ አትሞስፌርና የሚዲያ ዲሲፕሊን ልንፈጥርበት የሚገባ ጉዳይ ነው። ለዚህ የተዘጋጀ ነው። ለተለያዩ ታሪኮች ሚዲያዎች አብረው ይሰራሉ። ከምንም ጊዜ በላይ ግን አብሮ ሊሰሩበት የሚገባው ይሄ ጊዜ አሁን ነው። የመድረኩ ዋና ዓላማ ከመገናኛ ብዙሀን ጋር መተዋወቅ፣ ስለ ሀገራዊ ምክክሩና ኮሚሽኑ ግንዛቤ መፍጠር ነበር። ይህም ተሳክቶልናል ያሉት ደግሞ ኮሚሽነር ዶክተር አምባዬ ኦጋቶ ናቸው። ትልቅ ሚና አላቸው፣ ባለቤት ናቸውም ብለን ነው የምናስበው። ሪፖርት የማድረግ ብቻ ሳይሆን ባለቤት ናቸው፣ ኢትዮጵያውያን ናቸው። ሚዲያዎች ፕሮሰሱ ይመለከታቸዋል። አገር የመገንባት አገር የመስራት ስራ ነው እና ሚዲያዎች ደግሞ እንደ ሪፖርተሮች ብቻ ሳይሆን እንደ ባለቤት ሆነው ከኛ ጋር አብረው እንዲሄዱ እንፈልጋለን። ኮሚሽኑ የተግባቦትና ሚዲያ ዘርፍ እንደሚኖረው የተጠቆመ ሲሆን በመድረኩ የኮሚሽኑን ቀጣይ ጉዞዎች ያግዛሉ የተባሉ ጥያቄዎችና አስተያየቶች ተንሸራሽረዋል። በጦርነቱ ምክንያት ጉዳት የደረሰባቸው የጤና ተቋማት መልሶ ለማቋቋም የሁሉንም ርብርብ ይጠይቃል ሲል ጤና ሚኒስቴር አሳሰበ። 40 ጤና ጣቢያዎችና 6 ሆስፒታሎች በጸጥታ ችግር ምክንያት እስካሁን ስራ አለመጀመራቸውን ሚኒስቴር መስሪያ ቤቱ በሰጠው ጋዜጣዊ መግለጫ አስታውቋል። እንዳልካቸው አባቡ ዝርዝር አለው። ግጭቶች በነበሩባቸው አካባቢዎች ሰብአዊ ጥፋት አገልግሎት ሰጪ ተቋማት ቁሳቁሶችም ጉዳት ደርሶባቸዋል። የጤና ሚኒስቴርም ጉዳቱን በማጥናት የመልሶ ግንባታ ተግባሩን አጠናክሮ መቀጠሉን ሚኒስትር ዴታው ዶክተር አየለ ተሾመ ተናግረዋል። እንደ አጠቃላይ ወደ 3000 አካባቢ የሚጠጉ የጤና ተቋማት ናቸው ጉዳት ደርሶባቸው የነበረው። 40 የሚያክሉት በአማራ ክልል የነበሩ ናቸው። 2 በአፋር ክልል የነበሩ ናቸው። በአሁኑ ሰዓት 36ቱ ወደ ስራ እንዲገቡ ተደርጓል። 6 ሆስፒታሎች አሁን ስራ ያልጀመሩት በሴኩሪቲ ቀጠና ውስጥ ስለሆኑ ነው። አስቸጋሪ ስለሆነ ነው። አሁን ብዙ የሕክምና መሳሪያዎች እየመጡልን ያሉት። ከነዚህ ትልልቅ የጤና ተቋማት ባሻገር ለማህበረሰቡ በቅርብ የሚያገለግሉት የጤና ኬላዎችም ከፍተኛ ጉዳት ደርሶባቸዋል ብለዋል ሚኒስትር ዴታው ዶክተር አየለ። ጤና ጣቢያዎቹ ወደ 535 ናቸው። 467 ወደ ስራ ገብተዋል። ከጤና ተቋማቱ ባሻገር ችግር ላይ ያለው ህዝባችንም ድጋፍ ይፈልጋል። ተቋማትን መልሶ የመገንባት ተግባር ትልቅ አቅም የሚጠይቅ በመሆኑ ሁሉም ርብርብ ያድርግ ብለዋል የጤና ሚኒስትር ዴታው ዶክተር አየለ ተሾመ። በግጭት ቀጠናው ብቻ ሳይሆን ድርቅ ባለባቸውም አካባቢዎች ጭምር አብሮ የሚሰራ የተፈናቀሉ ወገኖችን አንደኛ የወረርሽኝ ዳሰሳ ስራ መስራት በእኛ በኩል የሚሰራ ስራ ነው። ያ በሰፊ እየተሰራ ነው ያለው። ሁለተኛ የበሽታ መከላከል ነው። ስለዚህ በተለይ ደግሞ ክትባት
አገልግሎትን በመስጠት ወራሪዎች እንዳይነሱ ማድረግ ያስፈልጋል። ሶስተኛው ከምግብ ጥራት ጋር ተያይዞ የሚመጡ ናቸው። ሶ ይሄንንም ዳሰሳ እያደረጉ እንደዚህ አይነት ችግር ያለባቸውን ህጻናት ወደ ህክምና እንዲያገኙና የአልሚ ምግብ አቅርቦት እንዲኖር ከረጃ አካላት ጋር አብሮ መስራት ሌላው ስራችን ነው። ሶ እየተደረገ ነው ያለው። ዘላቂነት ባለው መልኩ እነዚህን ተቋማት በመመለስ ሂደት ውስጥ ያንድ ሰሞን አጀንዳ ብቻ ሆኖ እንዲቀር የሚፈልግ አይደለም። ሞቀ ቀዝቀዝ ያለ የሚረሳ መሆን የለበትም። ሁሉም ሰው ተረባርቦ ተቋማቱን ወደ ነበሩበት ከዛም በተሻለ ደረጃ አድርሰን ህብረተሰባችን የተሻለ የጤና አገልግሎት የሚያገኝበትን ስርዓት መዘርጋት እንደሚያስፈልግ በዚህ አጋጣሚ ማሳሰብ ወዳለሁ። ሌላው በዚህ ጦርነት በአማራ ክልል 131፣ በአፋር 39፣ በኦሮሚያ 52፣ በቤንሻንጉል ጉሙዝ ክልል 40 የሚሆኑ አምቡላንሶች ተዘርፈዋል፣ አንዳንዶችም ከአገልግሎት ውጪ ሆነዋል ተብሏል። ጤና ሚኒስቴር ከሐምሌ 2013 ዓ.ም ጀምሮ ግጭት በተከሰተባቸው አካባቢና ከዚያ ውጪ ባሉ የጤና ተቋማት ለጤና አገልግሎት ምላሽ የሚሆን ከ708 ሚሊዮን ብር በላይ የሚገመት መድኃኒቶችንና የህክምና ግብአቶችን ለክልሎች ድጋፍ አድርጊያለሁ ብሏል። ለችግር የተጋለጡ ዜጎችን መደገፍ በባለት ብቻ ሳይሆን በዘላቂነት እስኪቋቋሙ ማገዝ ይገባል ሲሉ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናገሩ። ከተማ አስተዳደሩ ከ195000 በላይ ለሚሆኑ ዜጎች ማዕድ የማጋራት መርሃ ግብር አካሂዷል። ዳንኤል መላኩ ዝርዝር አለው። የአዲስ አበባ ከተማ አስተዳደር ከሚያዝያ 1 ጀምሮ ከ600 ሚሊዮን ብር በላይ ወጪ የተደረገበትን ድጋፍ ማድረጉን ገልጿል። 100 ሚሊዮን ብሩ ከባለሀብቶች የተገኘ ነው ተብሏል። ከተማ አስተዳደሩ በዛሬው ዕለት ከ195000 በላይ ዜጎችን ማዕድ የማጋራት መርሃ ግብር አካሂዷል። ማዕድ በማጋራት መርሃ ግብር ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ለችግር የተጋለጡ ዜጎችን መደገፍ በባዕል ብቻ መሆን የለበትም፣ ዜጎችን በዘላቂነት እስኪቋቋሙ ድጋፉን መቀጠል እንደሚገባ ገልጸዋል። ችግራችሁ ይገባናል፣ ችግራችሁ ይሰማናል፣ ስለናንተ እንሰራለን። በምንችለው ደግሞ በዘላቂነት ችግሮችን እስከምናቃልል ድረስ በጊዜያዊነት ያለውን ወቅታዊ ችግር ለማለፍ እንደዚህ አይነት መተባበሮችንና ሌሎች ድጋፎችን ወደ እናንተ እናደርሳለን። ይህንን ስንል በዘላቂነት መስራት ያለብንን ስራ ከፍተኛ ትኩረት ሰጥተን እየሰራን መሆኑንም ደግሞ በዚህ አጋጣሚ መግለጽ ወዳለሁ። በተለይም የኑሮ ውድነትን ለማቃለል እየተሰሩ ያሉ ዘላቂ ስራዎች ምርትን መጨመር፣ ምርታማነትን መጨመር፣ ተክተን መስራት፣ ከስንፍና መላቀቅ፣ የሰራነውን በሚገባ በቁጠባ በአግባቡ መጠቀም፣ የአኗኗር ዘይቤያችንን ማሻሻል ትልቅ ትኩረት ሰጥተነዋል። ከንቲባዋ በከተማዋ ለሚገኙ የንግዱ ማህበረሰቦች ዜጎችን ከሚጎዱ ተግባሮች እንዲርቁ አደራ ብለዋል። ብዙ የከተማችን ባለሀብቶች፣ መካከለኛ ገቢ ያላችሁም፣ ለአንድም ለሁለትም ሰው ባያያችሁም የሚያያችሁ አለና ከሁሉ በላይ አጠገባችሁ የሚኖሩት ወገኖቻችሁ በእናንተ መልካምነት ምክንያት ህይወታቸው ይታደሳል፣ ይለመልማል። እባካችሁን ማዕድ አጋሯቸው። የምታጋሩት ማዕድ ባይኖራችሁ ፍቅራችሁን አትንፈጓቸው። እንደምታዝኑላቸው፣ እንደምታስቡላቸው በምታደርጉት የተለያየ እንቅስቃሴ በመጎብኘትም ጭምር አሳዩዋቸው ማለት እንወዳለን። በሰሜን ሸዋ ዞን ሸዋሮቢት ከተማ አስተዳደርና አጎራባች ወረዳዎች ተፈጥሮ የነበረው የጸጥታ ችግር መፈታቱን የአካባቢው ነዋሪዎች ተናገሩ። ይህ ሊሆን የቻለው የጸጥታ ኃይሉና አመራሩ የተቀናጀ ስራ መስራት በመቻላቸው መሆኑን የሰሜን ሸዋ ዞን ፖሊስ መምሪያ አስታውቋል። ለዓለም ለይኩን ዝርዝር አለው። ከሰሞኑ በሸዋሮቢትና አካባቢዋ በተፈጠረው የጸጥታ ችግር የሰው ህይወት መጥፋቱና ከፍተኛ የንብረት ውድመት መከሰቱ የሚታወስ ነው። ይህንን የጸጥታ ችግር የአማራ ልዩ ኃይልና ሌላውም የጸጥታ ኃይል መስዋዕትነት ከፍሎ ግጭቱን እንዳስቆመ የሰሜን ሸዋ ዞን ፖሊስ መምሪያ ኃላፊ ኮማንደር ብዙን አጎናፍር ተናግረዋል። ልዩ ኃይሉ የገሌ የሁለቱም ልዩ ኃይል ነው። በመሀል ገብቶ ህይወት ከፍለዋል። አይተኩሱም ለማ ሁለቱንም በመገላገል መሀል ላይ ገብቶ የፌዴራል ፖሊስም የቻለውን ሰርቷል። ሌላው የጸጥታ ኃይል የተለያየ የጸጥታ ኃይል አለ። ይሄ የፖሊሱ የሚኒሻ ኃይላችን ያው መጨረሻ ላይ ወደ እንትን የገባው ያው አንደኛ ሁለቱም የኛውም ብሔረሰብ ዞኑ ከፖለቲካ አመራር ጸጥታ መዋቅሩ ወደኋላ እንዲመልስ የዚህኛውም ወደኋላ እንዲመልስ ተደረገ። በመሀል ልዩ ኃይሉም ህይወት እየከፈለ እየቆሰለ እየሞተ
ሁለቱንም በመገላገል አደረግነው እንዲቆም ተደርጓል። አሚኮ በሸዋሮቢት ከተማ ተንቀሳቅሶ እንደተመለከተውና ነዋሪዎቹም እንደገለጹት የነበረው የጸጥታ ችግር ተወግዶ ወደ ሰላማዊ እንቅስቃሴያቸው ተመልሰዋል። ነዋሪዎቹ እንደገለጹት በተደጋጋሚ መሰል ችግሮች በቀጠናው እየተከሰቱ በመሆኑ መንግስት በልዩ ትኩረት ጉዳዩን ሊከታተል እንደሚገባም አሳስበዋል። ችግር የሚፈጥሩ አካላት ወይም ለህግ ማቅረብ ለመንግስት ስራ ነው ማስተላለፍ ያው ግን አሁን እንደሆነ ትንሽ ስጋት አለ። በቀጣይ እንደ አይነት ግጭት እንዳይከሰት የአማራ ልዩ ኃይል በኦሮሞ ብሔረሰብ ዞንና በሰሜን ሸዋ ዞን የተለያዩ አካባቢዎች እየተንቀሳቀሰ ጸጥታውን እንደሚያስከብርም ኮማንደር ብዙነህ ተናግረዋል። ልዩ ኃይላችን ከኬምሲ እስከ ጠቅላላ ወረዳ ፊት ያለመግባት ሁሉ እንትን ነገሩ አሁን ሁሉንም ያስተዳድር ልዩ ኃይል ኬምሲ ቆ ልዩ ኃይል አለ፣ ጀውሃ አለ፣ ማነው ሰንበት ያለ ሁሉም ወረዳዎች ጸጥታውን ያስከበረ ነው። አሁንም ለመገጠመው ችግር ሁለቱንም የፈታው ይሄ ነው። የበለጠ እዛም ያለ ችግር እኛም ጋር ያለ ችግር በጋራ እንሰራለን። በግጭቱ የደረሰው ጉዳት ተለይቶ በቀጣይ የሚገለጽ ይሆናልም ነው ያሉት ኮማንደር ብዙነህ። የሸዋ ሰላምና ልማት ማህበር በደብረ ብርሃን ከተማ ለሚገኙ ተፈናቃዮች 1.6 ሚሊዮን ብር የሚገመት የምግብ ድጋፍ አደረገ። ድጋፉን የተረከበው የደብረ ብርሃን ከተማ አስተዳደር ችግሩን በዘላቂነት ለመፍታት ሁሉም ኃላፊነቱን እንዲወጣ ጥሪ አቅርቧል። ተጨማሪውን ብርቱካን ማሞት አቀርባለች። የሸዋ ሰላምና ልማት ማህበር በደብረ ብርሃን ከተማ ለሚገኙ ተፈናቃዮች የምግብ ድጋፍ አድርጓል። 1.6 ሚሊዮን ብር የሚገመተው ይህ ድጋፍ ከኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ በተገኘ ገንዘብ ነው ድጋፉ የተደረገው ይላሉ የማህበሩ ስራ አስኪያጅ ረዳት ፕሮፌሰር ሲሳያው ግቸው። ኢትዮ ካናዳውያን ኔትወርክ ፎር አድቮኬሲ ኤንድ ሰፖርት ነው የሚባለው። እነሱ ቫንኮቨር የሚባል ብራንቻቸው $36,000 እንዲሁም የኢክናስ ኢመርጀንሲ ፈንድ $4,000 በአጠቃላይ 40,000 የካናዳ ዶላር ወደ ኢትዮጵያ ብር ሲመነዘር 1.6 ሚሊዮን ብር ድጋፍ አድርገው በደብረ ብርሃን ላሉ ተፈናቃዮች የተላከ ገንዘብ ነው። ይሄ ገንዘብ በሸዋ ሰላምና ልማት ማህበር በኩል ነው ከዚህ በፊትም ሲያደርጉ እንደነበረው የመጣው። በዚህ ድጋፍ እንግዲህ በዋናነት ያለባቸውን ችግር ስንጠይቅ የሚበላ ነገር ነው ችግራቸው ስለተባል 100 ኩንታል መኮሮኒ፣ 100 ኩንታል ዱቄት እንዲሁም 200 ኩንታል በቆሎ በአጠቃላይ 400 ኩንታል ነው ድጋፍ ያደረግነው። አርሰው የሚመግቡ እንግዳን ተቀብለው የሚያስተናግዱ ዛሬ እጅ አጥሯቸውና ከቀያቸው ተፈናቅለው ማየት ያሳዝናል ያሉት ረዳት ፕሮፌሰር ሲሳይ ዘላቂ መፍትሄ ያስፈልጋል፣ እዚህ ስካሉ ድረስ ግን ድጋፉን አጠናክረን እንቀጥላለን ብለዋል። እነዚህ ወገኖቻችን ሊፈናቀሉ የማይገባቸው የራሳቸው ሀብት ንብረት የነበራቸው አርሰው የሚበሉ ለከተማም ህዝብ አርሰው የሚመግቡ የነበሩ ወገኖቻችን ናቸው። በዚህ ሁኔታ ላይ እነሱን ማየት በጣም አሳዛኝ ነው። ስለዚህ በዋናነት ወደ ቀደመ ህይወታቸው እንዲመለሱ መንግስት ስራውን መስራት አለበት። ለተደረገልን ድጋፍ እናመሰግናለን ያሉት ተፈናቃዮቹ ወደ ቀያችን ተመልሰን ሰላምና ደህንነት ተሰምቶን መኖር እንፈልጋለን፣ ለዚህ ደግሞ የተጠናከረ ስራ መስራት ይጠበቅበታል ብለዋል። መጀመሪያ ዝትንመጣ የደብረ ብርሃን ህዝብ ፊቱ አቀባበሉ ነው ያጠገበን። ከዛ ተከትሎ ደግሞ እናንተ ትልቅ ድጋፍ ስላረጋችሁልን እናመሰግናለን። ልጅ የሌ ልጅ ያየሁበት ሀገር ነው እስከዛሬ ድረስ ሰላም ስኖር። አሁን በዚህ ባለው እድሜ እንዲህ ያለ አደጋ ስለመጣብን እግዚአብሔር ከእናንተ ጋር ሆኖ መድኃኔዓለምን ለምኑልን። አሁንም ፍቅራችንን ያቆይልን፣ ተእናንተ ያቆየን። በደብረ ብርሃን ከተማ 18,000 ተፈናቃዮች በተለያዩ መጠለያ ጣቢያዎች ይኖራሉ። በግለሰቦች ቤት የሚኖሩ ደግሞ ቁጥራቸው ብዙ ነውና ዓለም አቀፍ ረጅ ተቋማትን ጨምሮ በጎ አድራጊዎች የምግብና አልባሳት ድጋፍ እንዲያደርጉ የጠየቁት ደግሞ የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ አቶ በድሉ ብሸት ናቸው። ዘላቂነት ለማቋቋም እና ወደ ነበሩበት አካባቢ ለመመለስ ስራዎች እየተሰሩ ያሉበት ሁኔታዎች ናቸው ያሉት። እስከዛው ድረስ ግን አሁንም ጊዜያዊ የሚበሉት ምግብና አልባሳት ያስፈልጋል። እሱ ላይ ርብርብ ማድረግ ይጠይቀናል። በምንም አይነት ሁኔታ እንረዳው። እምነት ያለው ሰው ሰውን አይገልም። ሃይማኖት አባቶች ሚናቸውን በአግባቡ እየተወጡ ነው ወይ? እግዚአብሔርን አውቃለሁ የሚል ከሆነ የወንድሙ ጠባቂ እንጂ የወንድሙ ገዳይ አይደለም። ሰው እግዚአብሔርን መፍራት ካልቻለ ግዑዝ ነው የሚሆነው። አላህ ይቅር የማይል ነገሮች አንዱ ነፍስን ማጥፋት ነው። ወላጅ ስለ ልጆቹ ማስረዳት ያለበትን ነገር በአግባቡ እየተወጣ አይደለም። ቤተሰብ ልጆቻችንን ስናሳድግ
እግዚአብሔርን እንደፈሩ ማስተማር ነው። ስለማንነታቸው ልጆቻችን ከነገርናቸው ማንነታችን አይበረዝ ማለት ነው። የደፈረሱ ምንጮች ተሰብስበው ሲገናኙ ትልቅ የደፈረሰ ወንዝ ነው የሚፈጠረው። በዘሩ በመልኩ በመኑ ስለተለየው ህይወትን መቅጠፍ አይችልም። ለሀገሰላም ይጸለይ ተብሎ መመናን ሁሉም ሱባይ በመግባት የናትን ፍቅር የማያቁሰው ስለሀገር ሊያውቅ አይችልም። ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር ይሽወቅ ተጫነ ነበርኩ። መልካም በዓል፣ መልካም ጊዜ።